የሆነ የከፋይ ነገር አለ። በጣም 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 የሚያሳዝን ነገር አዲስ አበባ ላይ ገጥሞናል እና እንደው ጥሩ ሰው የማይበረክትበት ሀገር ላይ ደርሰናል ወንድምና እህቶቼ። እነ በርዬ ኤልሳቤት፣ እነ ቴዲ፣ አንድ በጣም የምንወደው የምናከብረው ብሩኬ እንዴነ የምናከብረው የምንወደው ወንድማችን አዲስ አበባ ላይ በአሰቃቂ ሁኔታ በጩቤ ተወግቶ ተገድሏል እና ሰው ወጥቶ መግባት የማይችልበት ሀገር እየሆነ ሄዷል ኢትዮጵያ። እኔ በጣም ያዘንኩት ንጹሐን እንደ ቅጠል የሚረግፉባት ሀገር ኢትዮጵያ መሆኗን ሳስበው በጣም አዝናለሁ። የምንታወቀው በእንግዳ ተቀባይነት፣ በመልካምነት፣ በጥሩነት የምንታወቅ ኢትዮጵያውያን አሁን ዘር፣ ቀለም፣ ምን እያልን እየተራረድ እንገኛለን። ይሄ ነገር ማብቂያው መቼ ነው? ሁሉም አሁን የሚያነባው ዘሩ ሲገደል ብቻ ነው። የሰው ልጅ በዘር ተተምኖ የሰው ልጅ ከማንነቱ ይልቅ ከእግዚአብሔር ፍጥሩነቱ ይልቅ በዘር ተተምኖ ካልኩሌት ተደርጎ ማነው የትግራይ ልጅ ይሞታል፣ የአማራ ልጅ ይሞታል፣ የኦሮሞ ልጅ ይሞታል፣ የደቡብ ልጅ ይታረዳል፣ ኢትዮጵያ ላይ ይታረዳል። በሰላም ኦሮሚያ ክልል ሄደ የማትመለስበት፣ በሰላም አማራ ክልል፣ በሰላም ትግራይ፣ በሰላም ደቡብ ሄደ የማትመለስበት ጊዜ ደርሰናል። ስምህ የሚያስገድልበት ጊዜ ኢትዮጵያ አፍርታለች። ስምህ ምናልባት ጋቢሳ ከሆነ ስምህ ሊያስገድል ይችላል። ገብረ ጊዮርጊስ ከሆነ ሊያስገድል ይችላል። ሀጎስ ከሆነ የአማራ ስም ደመቀ ስም ሆነው ሊያስገድል ይችላል። እና በጣም አሳፋሪ ጊዜ ላይ ደርሰናል። እንደው እንደ ቀልድ እያለፍን ነው ከዛሬ ነገ ይሻላል እያልን ስንሄድ ሞር ህዝባችን እያለቀ ሄደ። ዘር እየመረጠን ማልቀስ ጀመርን። ዘር እየመረጠን ማልቀስ ጀመርን። የኢትዮጵያ መጨራረስ ለመገዳደል ኮሮና አላስቆመንም አባቴ። የእግዚአብሔር ቁጣ አላስቆመንም። የሰው ልጅ እንዲተሳሰብ እንዳይገዳደል መፍትሄ እንዲፈልግ እግዚአብሔር ቆም ብሎ ኮሮናን አምጥተዋል። እንዳያውራው ለአፉ ታሽጎ አምጥተዋል። እግዚአብሔር አምላክ እንዳይጨባበጥ የውሸት ስለሚጨባበጥ የውሸት ስለሚሳሳ የውሸት ስለሚተቃቀፍ እግዚአብሔር አምላክ ይህን መከራ አምጥቶታል። ያ እንኳን አላገደንም እኛ ያ አላገደንም። ኮሮና ከመግደሉ በፊት እኛ ለመገዳደል እኛ ለመጨራረስ በደንብ በደንብ እየሰራን ነው። ኢትዮጵያ ውስጥ በደንብ ኮሮና እንኳን ጊዜ የማይሰጠው ገዳይ እያለ ኖ እኔ የምገል ከኮሮና በፊት እየተባባልን ኢትዮጵያውያኖች እንገዳደላለን። እሴ ወንድማችን በጣም ይገርማችሁ፣ በቅርብ ነበር ቀለበት ያደረገው። በቅርብ ነው ልደቱን ያከበረው ቴዶ ማለት ነው። አዲስ አበባ ልጅ ሆኖ ብዙ ሰው ቴዲን ያውቀዋል። እንኳን የሸገር ልጅ ብዙ ወንድምና እህቶቻችን በጣም አዝነዋል። የሳን እና ብዙ ልጆች ያውቁታል ወንድማችንን። ምንም የሚያደርግ ሰው አይደለም። ስራውን የሚሰራ ቤቱ የሚገባ ኢትዮጵያን የሚወድ ለወገን በተቻለው መጠን የሚረዳ። የሚገርማችሁ ኳስ ላይ የፍቅር አድርገው ታድዋል። ከመቀሌም፣ ከአዲስ አበባም፣ ከኦሮሚያ ክልል፣ ከደቡብ ክልል፣ ከተለያዩ ቦታዎች የፍቅር ኳስ የወዳጅነት እንዲጀመር ያደረጉ ልጆች ናቸው የቡና ልጆች። የቡና ደጋፊዎችን የምወደው ለዛ ነው። የሳን ጆርጅ የቡና ደጋፊዎች ይመቹኛል። ስለዚህ መንግስት የህዝብን ሰላማዊነት ለማስፈን እየጣረ ነው ብያለሁ። እውነት ለመናገር መንግስት
ብዙ ብዙ ጉለቶች አሉት። የህዝብ በሰላም መኖር ኢትዮጵያ ላይ ሴፍ አይደለም። ኢትዮጵያ ላይ በሰላም ወጥቼ ገባለው የሚል አስተሳሰብ የትኛውን ክልል ላይ የለም። ዘር እየተመረጠ ነው የሚለቀሰው። የትግራይ ወንድምናቶች ያሳዝኑኛል። እውነት ለመናገር የፈለገ ህዋትን ብጠላ ንጹሃን እየተጨፈጨፉ አሉ። የለም ልላ አልችልም፣ ልንካገር አንችልም። ንጹሃን እየተገደለ ነው ትግራይ ላይ፣ አይደለም ልላ አልችልም። አማራ ክልል ላይ ንጹሃን ይገደላሉ፣ ኦሮሚያ ላይ ንጹሃን ይገደላሉ፣ ከፖለቲካው ጋር በምንም ባልተገናኘ መልኩ በምንም ባልተገናኘ መልኩ ሰው እያለቀ ነው። ኢትዮጵያ ውስጥ ሰው ኮሮና እንኳን ረ ኮሮና ይግደለኝ የሚልበት ዘመን ላይ ደረሰን። በአሰቃቂ ሁኔታ ነው ኢትዮጵያ የምትገደለው። ዘሩን መርጦ የተወለደ ያለ ይመስል በዘር ነው የምንባለው። ይገር ቻርጅ ባግ በዘር ነው የምንጋደለው። በዘር ነው ቲፎዞ የምንሆነው። በዘር ከዘር እንውጣ። ሰውነት ይከበር። ኢትዮጵያ ላይ ሰውነት ሰው ስትሆን ለሰው ታዝናለ። በዚህ በጦርነቱ ምክንያት ትግራይ ላይ ንጹሃን የሞቱበት አጋጣሚዎች አሉ። የለም አትለኝም፣ አንክድም። ይሁዳ ካልሆንክ በስተቀር ጦረኛ እየመረጠ ጠላትን ነው የሚያወድመው የሚል እምነት የለኝም። ጁንታ መጥፋቱን እወዳለሁ። በዚህ አጋጣሚ የሚጎዱ የተፈናቀሉ የትግራይ ልጆች አሉ፣ የሚያሳዝኑ ህፃናቶች፣ ፖለቲካ ምን እንደሆነ የማያውቁ እናቶች፣ አባቶች እያለቀሱ ነው ያሉት። አያስለቅስም እንዴ ስታል እንደ እውነተኛ ኢትዮጵያዊ ከሆንክ እንዴ ያስለቅሳል? እንዴ ህፃናቶች እኔ በሚያሳዝኑን ልጆች አሉኝ። እኔ ማያ አለች አማንዬ አለ እንዴ ትግሬ ስለሆነ ጥላው ልትለኝ ነው እንዴ? እንዴ ሰው ዘር እኮ ነው። ጦርነት ሌላ ጉዳይ፣ ንጹሃንን ማሰቃይ ሌላ ጉዳይ። አማራውን ከትፎ ነው የሚበሉት። ክትፍ አድርገው አማራውን ይበሉታል። ፖለቲካ ያመጣው ነው። Yes, sir. No, right now, in a little bit. No, you talking about with me. Okay, I'm going to battle with you later. Go with Maya for now. Maya, yeah. Play with him for a minute for me. Thank you, mommy. No, Maya's room. Take it to Maya's room. ይቀርታ ያው የልጆች አባት ነኝና በዚህ ነው በመሀል ማናግራቸዋል። ግን ያሳዝንሃል እንዴ? ደልቷቸው አይደለም እኮ የትግራይ ልጆች ሲንከባለሉ የምታዩት። ደልቷቸው አይደለም እየያቸውን የሚያደርጉት። ደልቷቸው አይደለም። ደልቶት አይደለም የአማራ ልጅ የሚንከባልለው በየስቴት ዲፓርትመንቱ። የኦሮሞ ልጅ በየስቴት ዲፓርትመንቱ የሚንከባልለው ደልቶት አይደለም፣ የሚሰማ ጆሮ ስላጣ። መፍትሄ ማምጣት ካልተቻለ መፍትሄ የሚባለው ነገር በሙሉ ጦርነት ከሆነ መቼ ነው የሚበቃ? መቼ? ወንድሙን ወጥተ መግባት የማትችልበት ሰርተ መግባት የማትችልበት ሀገር ላይ ሁሉ ቦታ ስትሄድ ገንዘብ የምትጠየቅበት ሀገር ላይ ሁሉ ቦታ ጉቦ የምትጠየቅበት አየር መንገድ ብትሄድ ደምንባ የምታለቅስበት ፓስፖርት አዲስ ብሏቸው የአረብ ሀገር እህቶቻችን አሉ። ፓስፖርታቸው ሲመላለሱ ኢትዮጵያ ያልቅባቸዋል። ቪዛ ማለት አዲስ ሲያድሱ ማየት እንኳን አይፈልጉም። በየኤርፖርቱ ሲንከባለሉ ነው የምታገኘዋቸው።
ጭካኔያችን በዛ። በሚገርም ሁኔታ ኢትዮጵያ ያለችበት ሁኔታ በጣም ይዘገንናል። በጣም መፍትሄ አላመጣን። ስለዚህ ወደ መፍትሄው ብንሄድ ጥሩ ይመስለኛል። ነግበዴ ነው የትግራይ ሕፃን ሲያለቅስ አይሬ ትግሬ ስለሆነ ይሙት አይደለም፣ አንጀት የለኝም እንደዛ። የአማራ ሕፃን የኦሮሞ ሕፃን ታርዷልና እንደ አንገት ተቀልቷል። እንደወጣ የቀረ ቤተሰብ አልቋል ኢትዮጵያ ላይ። በአንድ ነገር ማሳበቡ ቢቀር ጥሩ ይመስለኛል። በጣም በጣም ነው የበዛው። በጣም ያሳፍራል። በጣም ያሳዝናል። እና በእውነት ስላመመኝ ነው ይሄ ልጅ። እሱም ብቻ ሳይሆን ሙሉ በሙሉ ዘር ተመርጦ የሚለቀስበት ሀገር ነው ኢትዮጵያ በአሁን ሰዓት። ምንድን ነው ዘሩ ነው የምትባለው ስትሞት? ዘር ተመርጦ የሚጮህልህ፣ ዘር ተመርጦ የሚለቀስልህ፣ ዘር ተመርጦ ድምፅ የሚሆንልህ ኢትዮጵያ ትባላለች። አሜሪካን ሀገር አስታውሳለሁ፣ ጆርጅ ፍሎይድ የሞተ ጊዜ ነጭ ፖሊስ ነው የገደለው፣ አንገቱ ላይ ቆሙበት ማለት ነው። አካም ብሪዝ እያለ ሲገለው ለሰባት ደቂቃ ነው አንገቱ ላይ ቆመበት፣ በጉልበቱ ማለት ነው። የገደለው ጊዜ ነጮች አብረው ነው ፍትህ የጠየቁት። ስለ አንድ ነብስ ብለው ነጮች፣ እያንዳንዱ ድብልቅልቁ የወጣበት ቦታ ነው። ነጭ፣ ጥቁር፣ ኢንዲያን፣ ላቲኖስ፣ ሜክሲካን፣ ሁሉም እያንዳንዱ ወጥቶ ኤዥያን፣ ሁሉም አንድ ላይ አለቀሰ። የሰው ልጅ ነፍስ ፍትህ ይሰጠው ተብሎ። ኢትዮጵያ ላይ ግን የፍትህ ጥያቄ አይደለም እየተጠየቀ ያለው። የእኔን ዘር ገደሉብኝ የሚል ነው ያለው ኢትዮጵያ ላይ። የእኔን ዘር ገደሉብኝ ብሎ ነው የሚጮኸው ማንም። በጣም በጣም ያማል። ኢትዮጵያ ያማል። መንግስት እየሰራ ነው? ፕሮባብሊ ና አይዶን ብሊቭ ኢት። እየሰራ ነው? መልካም ነገር እያደረገ ና። ውሸት፣ ግልጽ አድርጌ እነግራለሁ፣ ውሸት አይደለም። የሆነ ሰው ሲሞት እሰይ እያልን ነው በአሁን ሰዓት። ራሴን ታዝቤዋለሁ። ሰው ሲሞት እሰይ ድብን አለ እያልን ነው። ቆም ብለን እናስብ። የዚህ የሰው መገለጫ አይደለም፣ የእኛ የኢትዮጵያውያን መገለጫ አይደለም። ሰው ሲሞት እሰይ ብለን አናውቅም። ኔቨር። የእኛ ማንነት ያ አይደለም። የእኛ ማንነት ለንጹሐን የመጮህ ነው። እንኳን ላኛ ደቡብ ኮሪያ ሄደን ሰሜን ኮሪያ ሄደው ዘምተዋሉ የእኛ አባቶቻችን። ኮሪያ ለነፃነቷ ሰሜን ኮሪያ ስትታገል ኢትዮጵያ ወታደሮቿን ይዛ ለሰሜን ኮሪያ ነፃነት ታግላለች። እንኳን ለእኛ አይደለም ለሌሎቹ ነፃነት ምሳሌ አርአያ ነበረን። የጥቁሮች ነፃነት እንዲመጣ የመጀመሪያው ሀገር ኢትዮጵያ ትባላለች። የአሜሪካኖች ነፃነት እንድትመጣ ገብተየው ኒውዮርክ ላይ የመጀመሪያው ኢትዮጵያ ናት። ኒውዮርክ ላይ ቸርች አለ፣ ባፕቲስት ቸርች። ኢትዮጵያውያኖች ይሄዳሉ። ሄደው ቦታ ሳየው ፊት ለፊት አለ ቤተክርስቲያን ውስጥ ፊት ለፊት ሄደው ቁጭ ስሉ ነው። ጥቁር ፊት ለፊት አይቀመጥም፣ ከኋላ ነው የሚቀመጠዋል። እግዚአብሔር ቤት ደግሞ ነጭ ጥቁር የሚባል ነገር አለ እንዴ ብለው ጥለው ነው የወጡት። የዛኔ ነው ጥቁሮች አብረው ከኢትዮጵያውያን ጋር ወጥተው አቢሲኒያ ቸርች ብለው የከፈቱት።
የነጻነት ምሳሌ እንጂ በዘር የምንባላ ህዝብ አልነበርንም። ሆነንም አናቅ። በዘር ቢሆን እኔ ሚስቴ የሌላ ዜጋ አትሆንም ነበር። በዘር ማመን ሰው ቢሆን የሰው ልጅ በሰውነቱ ካልተከበረ ካልተወደደ ትርጉሙ ምንድን ነው? ኢትዮጵያዊነት ዘፈን ሲከፈት ብቻ ጠብቀን ኢትዮጵያ ኢትዮጵያ የምንል ከሆነ ውሸታሞች ነን። ወንድም ወንዱን ላይ ሰይፍ እያነሳ ሲያርደው ተው ማንል ከሆነ ነግበኔ ነው። የትግራይ ወንድም፣ የአማራ ወንድም፣ የኦሮሞ ወንድም ሲተራረድ ስታይ ተው ማትል ከሆነ ቄስ ሆነ፣ ሼክ ሆነ፣ ፓስተር ሆነ ነገ ከእግዚአብሔር ጋር ቀርበ ምላሹን ታገኘዋለህ። ተው ብላችሁ የማስታረቅ ስራ ካልሰራችሁ እናንተ ሃይማኖተኛ ተብዬዎች፣ የሃይማኖት አባቶች ይሄን ጦርነት ማስቆም ካልቻላችሁ ገዳዮች ከገዳዮች አትተናነሱም። እናንተ አትተናነሱም። የምናውቃቸው የትግራይ ወንድሞቻችንን አጥተናል። ጓደኛ የነበረን አብረን የበላን አብረን የጠጣን በፖለቲካ ልዩነት እነሱ በፈጠሩት መንግስት በፈጠረው የፖለቲካ ልዩነት እኛ ወንድማማቾች ተለያይተናል። ትላንትና የኤርትራ ወንድምና እህቶቻችንን በፖለቲካ አጥተናል።